ከዋና አጀንዳ ፕሮግራማችን ተመልሰናል ተመልካቾቻችን። ቀጣይ የሚሆነው የጉርሻ ፕሮግራማችን ነው። በዛሬው የጉርሻ ፕሮግራማችን ፍራውል የተዘጋጀበት ሐሳብ ስለ ሜታቨርስ ነው። ሜታቨርስ በራሱ ምን ማለት ነው? እንዴት ይሰራል? እንዲሁም ደግሞ ምን አዲስ ነገርን ይዞልን ይመጣል የሚሉትንና ሌሎችንም ተጨማሪ ሰፋ ያሉ ሐሳቦች ይዞ ተዘጋጅቶ እየጠበቀን ነው። እንከታተለው። እንደ አውሮፓውያን አቆጣጠር በ2021 የፌስቡክ ዋና ስራ አስኪያጅ የሆነው ማርክ ዛከርበርግ ለዓለም አንድ ትልቅ ዜናን ይፋ አደረገ። ይህም ዜና እሱን ለዓለም ያስተዋወቀውን ብሎም ከሀብት ማማ ላይ ያስቀመጠውን የፌስቡክን ስም ወደ ሜታ መቀየራቸው ነው። ግን ይህ ዜና ብቻ አይደለም ዓለምን ያስገረመው። ከስያሜው በላይ ከዚህ በፊት እንደሚታወቀው የድሮ ፌስቡክ አሊያም አዲሱ ሜታ የማህበራዊ ሚዲያ ጽንሰ ሀሳብን በብዙ ደረጃ ከፍ የሚያደርግ ከተፈጠረ ዓመታት ያስቆጠረውን የሜታቨርስ ቴክኖሎጂን ለማህበራዊ ሚዲያነት ጥቅም ላይ እንዲውል ማስተዋወቁ ትልቅ መነጋገሪያ ሆነ። ይህ ማለት በጽሁፍ በምስልና በድምጽ የነበረው የሰዎች የማህበራዊ ሚዲያ ተሳትፎ አድርጎ የራሳቸውን አምሳል በዲጂታል ዓለም ላይ በመፍጠር እዛው ዓለም ውስጥ ካሉ ሰዎች ጋር በአካል የኖሩ አይነት ስሜት እስኪሰማቸው ድረስ ማውራት፣ መጫወት፣ መንቀሳቀስ፣ ስራቸውን መስራትና ቦታዎችን መጎብኘት ጀምሮ የተለያዩ ነገሮችን ማድረግ ይችላሉ ማለት ነው። ፌስቡክ አሊያም ሜታ ለሜታቨርስ ምርምር በቢሊዮን የሚቆጠሩ ዶላሮችን መመደቡን ተናግሯል። ሜታ ብቻ ሳይሆን በርካታ ካምፓኒዎች ቢሊዮን ዶላሮችን ለዚህ ሜታቨርስ ለተባለ ቴክኖሎጂ ኢንቨስት እያደረጉበት ይገኛሉ። ለመሆኑ ይህ ሁላ ትኩረት ከረብጣ ዶላሮች ጋር የሚወጡለት ሜታቨርስ ምንድን ነው? በውስጡ ምን ታምራትስ ቢዝነስ ነው? ዙከርበርግን የፌስቡክን ስም አስቀይሮ በስሙ ድርጅቱን እስከማሰየም የደረሰው? ሜታቨርስ ለማስረዳት ቀላል የሚመስል ግን በዛው ልክ ከባድ የሆነ ጽንሰ ሐሳብ ነው። ሜታቨርስ የዲጂታል ዓለም ሲሆን እኛ የምንኖርበት ዓለም በዲጂታል ተወክሎ እንደማለት ነው። አለፍ ሲል እኛ ከምንኖርበት ዓለም በላይ የሆኑ ምናባዊና ታምራታዊ ዓለማትን በውስጡ የያዘ የዲጂታል ዩኒቨርስ ነው። በእነዚህ ዓለማት ውስጥ ሰዎች ራሳቸውን በፈለጉትና ይወክለናል ባሉት ነገር የራሳቸውን የዲጂታል ዓለም አምሳያ ይፈጥራሉ። መልክ፣ ስም፣ ቁመት፣ ውፍረት ብሎም አለባበስ የፈለጉትን ለራሳቸው ሰጥተው በሜታቨርስ ዓለም ካሉ ሰዎች ጋር ተቀላቅለው መኖር ይችላሉ። ሜታቨርስ ከዚህ በፊት እንዳሉ ቪዲዮ ጌሞች እኛ የፈጠርነው ዓለም እኛ ጌሙ ላይ እስካለን ድረስ የሚኖር ደግሞ ጌሙ መጫወት ስናቆም የሚጠፋ የዲጂታል ዓለም ሳይሆን እኛ ኖርንም አልኖርንም ሁሌ የሚኖር የዲጂታል ዩኒቨርስ ነው። ሜታቨርስ ዓለም ወደፊት ምን አይነት ህልም የሚመስል የቴክኖሎጂ መራቀቅ ውስጥ እንደምትገባ ጠቋሚ ቴክኖሎጂ ነው። ሜታቨርስ በውስጡ እንደ ቨርቹዋል ሪያሊቲ እና ኦግመንትድ ሪያሊቲ ያሉ ቴክኖሎጂዎችን አጣምሮ የያዘ ነው። ሜታቨርስ አሁን ስሙ በስፋት ይነሳ እንጂ ለአመታት አውቀነው ሆነ ሳናውቀው ስንጠቀምበት የነበረ ቴክኖሎጂ ነው። ሜታቨርስም በተለያዩ ኦንላይን የሚጫወቱ ጌሞች ስንጫወት 3D, 4D, 7D የመሳሰሉ ቨርቹዋል ምስሎችን ስንመለከት ኦንላይን ፕላትፎርሞች ላይ ያደረግናቸው የዲጂታል አኒሜሽን እንቅስቃሴዎች ሁላ በውስጣቸው የሜታቨርስ ጽንሰ ሀሳቦችን በትንሹም ቢሆን የያዙ ቴክኖሎጂዎች ነበሩ። በተለይም በጌሚንግ ኢንዱስትሪ ላይ በጣም የሚታወቁ እንደ PUBG, ሰከንድ ላይፍ፣ ፎርቲናይት እና ማይንድክራፍት የተባሉ ጌሞች ቨርቹዋል ሪያሊቲን ከኦግመንትድ ሪያሊቲ ብሎም ከሚክስድ ሪያሊቲ ጋር በአንድ ላይ አጣምሮ የያዙ ለሜታቨርስ የቀረቡ ኦንላይን ጌሞች ናቸው። እነዚህን ቴክኖሎጂዎች አንድ በአንድ እንመልከታቸው። ቨርቹዋል ሪያሊቲ የሚወክለው በዲጂታል ዓለም ውስጥ የሚገኙን አጠቃላይ የዲጂታል ዓለማትን ነው። ቨርቹዋል ሪያሊቲን ለመጠቀም አይናችን ላይ የሚደረግ የቪአር መነጽር ማድረግ፣ በእጃችን ደግሞ ዲጂታል ዓለም ላይ የምናገኛቸውን እቃዎች የምናነሳበትን የዲጂታል ዓለም እጃችን የሆነውን ጆስቲክ መያዝ ይኖርብናል። የቨርቹዋል ሪያሊቲ ሄድሴቶች በልዩነት የተሰሩ ስክሪኖች፣ ካሜራዎችና እንቅስቃሴን የሚቆጣጠሩ ኢሞሽን ሴንሰሮች እኛን ያለንበትን አካላዊ ዓለምን ለጊዜው ረስተን ወደ ዲጂታል ዓለም ውስጥ እንድንገባ ያደርጉናል። ኦግመንትድ ሪያሊቲ ከቨርቹዋል ሪያሊቲ ጋር የሚመሳሰል ግን የተለየ ቴክኖሎጂ ነው። ኦግመንትድ ሪያሊቲ በዲጂታል ላይ ያሉ ነገሮችና ቁሶችን ወደ እውነተኛ ዓለም የሚያመጣ ቴክኖሎጂ ነው። እዚህ ላይ በጊዜው በጣም ታዋቂ የነበረው ጌም ፖኪማን ጎ ተጠቃሽ ነው። ኦግመንትድ ሪያሊቲ ቴክኖሎጂን ለመጠቀም እንደ ቨርቹዋል ሪያሊቲ አይናችን ላይ መነጽር ማድረግ አይጠበቅብንም። በዚህም ቴክኖሎጂ ጌሞችን መጫወት፣ ስራዎችን መስራት፣ ስብሰባዎችን ማድረግ ጨምሮ የተለያዩ ተግባራትን ማከናወን እንችላለን። ሜታቨርስ እና ሌሎች ቴክኖሎጂዎች አሁን በሚያስገርም የእድገት ፍጥነት ላይ ቢሆኑም አሁንም ግን ገና ብዙ የሚቀራቸው ነገሮች አሉ። ከዚህ መሃል በዋናነት የሚነሳው ችግር ሜታቨርስ ላይ ያሉ ዓለማትና ሰዎች ብሎም ሌሎች ነገሮች እውነተኛ የማይመስሉ ብዙ እንከን ያለባቸው መሆናቸው ነው።
ይህ መሆኑ ዋና ዓላማው ተጠቃሚዎችን ያሉበትን አካላዊ ዓለምን ለጊዜው በማስረሳት በተፈጠረላቸው የዲጂታል ዓለም ውስጥ በሙሉ ስሜት እንዲኖሩ ማድረግ ለሆነ ለሜታቨርስ ቴክኖሎጂ ትልቅ እንቅፋት ሆኖበታል። እስካሁን በሜታቨርስ ላይ የተፈጠሩት የዲጂታል ዓለማት የግራፊክስ ጨምሮ ብዙ ቴክኒካል ችግሮች ያሉባቸው በመሆናቸው ተጠቃሚዎች ሙሉ የሆነ ተሞክሮ እንዳይኖራቸው አድርጓል። በዚህ ሜታቨርስ በታሰበው ልክ የሰዎች ሙሉ ትኩረት ለመውሰድ ማርክና የዘርፉ ተመራማሪዎች ገና ብዙ ስራ ይጠበቅባቸዋል። ሌላው ሜታቨርስ ላይ የሚነሳው ትልቁ ጥያቄ የሜታቨርስን ዓለም ማን ነው የሚገነባው? ማን ነው የሚቆጣጠረው? የሚለው ነገር ነው። እስካሁን የቀድሞው ፌስቡክና ያሁኑ ሜታን ጨምሮ የተለያዩ ካምፓኒዎች የራሳቸውን የሜታቨርስ ዓለማትን ገንብተው ተጠቃሚዎችን እያስጠቀሙ ሲሆን ግን ለወደፊቱ እነዚህ ዓለማት እንዳለ በአንድ ትልቅ የሜታቨርስ ዓለም እንደሚገናኙ ይጠበቃል። ሌላው አስቸጋሪ ነገር በዚህ በዲጂታል ዓለም እንደ ጾታዊ ትንኮሳና ጥቃት ያሉ ወንጀሎች ሰዎች ላይ ገና ካሁኑ ሲደርስ ተስተውሏል። ታዲያ በዚህ ሰው የፈለገው ማንነት በሚይዝበት ማን እንደሆነ መለየት በሚከብድበት የዲጂታል ዓለም እንዴት ጥቃት ፈጻሚዎችን ተጠያቂ ማድረግ ይቻላል የሚለው ነገር ካሁኑ ቴክኖሎጂው ላይ ጥያቄ ያስነሳ ነገር ሆኗል። አሁን ላይ የዓለማችን ትላልቅ ካምፓኒዎች ሜታቨርስ ቴክኖሎጂን በርካታ ነገሮች ላይ ጥቅም የሚሰጥበትን ነገር ለማምጣት እየሰሩ ይገኛሉ። እንደ አውሮፓውያን አቆጣጠር በ2020 በወጣ ጥናት እንደ አውሮፓውያን አቆጣጠር በ2030 በዓለም አቀፍ ደረጃ 23.5 ሚሊዮን ሰዎችን ኦግመንትድ ሪያሊቲ እና ቨርቹዋል ሪያሊቲ ቴክኖሎጂን ይጠቀማሉ ብለዋል። እነዚህ ቴክኖሎጂዎች አዳዲስ የሚቀጠሩ ሰራተኞችን ለማሰልጠን፣ ለስራ ስብሰባዎች፣ ቦታዎችን ለመጎብኘት፣ ትላልቅ የሆኑ ሁነቶችን ለመታደም ጨምሮ ለተለያዩ ተግባራት ጥቅም ላይ ይውላሉ ተብሏል። ሜታቨርስ ከዚህ በላይ ለበርካቶች የገቢ ምንጭ ይሆናል ተብሎ ይጠበቃል። ለጌም ፈጣሪዎች፣ ለቨርቹዋል ሱቅ ነጋዴዎች ብሎም ለዲጂታል አሴት ትሬደሮች ጨምሮ በርካታ ስራዎችን በመፍጠር ለብዙዎች የገቢያቸው ምንጭ ይሆናል ተብሎ ይጠበቃል። ሜታቨርስ ከዚህ በላይ ሰዎች ጋር እንዲደርስና ብዙ ሰዎች እንዲጠቀሙበት ፈጣንና ጠንካራ የሆነ ኢንተርኔት በዓለም ዙሪያ መዳረስ ይኖርበታል። በ2020 በተደረገ ጥናት የዓለም 65 ከመቶ የሚሆኑ ነዋሪዎች በአንድም ሆነ በሌላ የኢንተርኔት አገልግሎት ማግኘታቸውን ይገልጻል። ይህ ቁጥር እየጨመረ በመጣ ቁጥር ብሎም ሰዎች የሚያገኙት ኢንተርኔት ጥራት በዛው ልክ እየተሻሻለ መምጣቱ እንደ ሜታቨርስ ያሉ ፈጣን ኢንተርኔት የሚፈልጉ ቴክኖሎጂዎች ሰዎች መጠቀም እንዲችሉ ያደርጋቸዋል። ያለዚያ ግን ለዓለምና ለነዋሪዎች የሚደርሰው ኢንተርኔት ከፍጥነትና ከጥራት ከጎደለ እንደ ሜታቨርስ ያለ ድንቅና ጥልቅ ቴክኖሎጂዎች በትንሽ ሰዎች ብቻ ተወስኖ የሚቀር የቅንጦት ቴክኖሎጂ ሆኖ እንዲቀር ያደርጓል። ይህ መሆኑ ደግሞ እንደ ማርክ ዙከርበርግ ይህንን ቴክኖሎጂ ለዓለም ሕዝብ ማድረስ ህልማቸው ለሆኑ ሰዎች ምኞታቸው እውን ሳይሆን ይቀራል ማለት ነው። እኛም ይህ ቴክኖሎጂ ነገ አድርጎ ሀገራችንና የሀገራችን ልጆች ከዚህ ቴክኖሎጂ ብዙን የሚያተርፉበት እንዲሆን ተመኘን። የዛሬውን አበቃን። ሰላም። የዛሬዎቹ ፕሮግራሞች የተከታተላችሁትን ይመስል ነበረ። ተመልካቾቻችን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናችኋለን። ያለፉትን ሁሉ ፕሮግራሞቻችንን ለማግኘት የዩቲዩብ ገጻችንን መጎብኘት ትችላላችሁ። እንዲሁም ደግሞ የኢንሳን ዕለታዊ መረጃዎች ለማግኘት የኢንሳን የፌስቡክ፣ የቴሌግራም፣ የቲክቶክ እና የኢንስታግራም ገጾች መጠቀም ትችላላችሁ። እንዲሁም ደግሞ የሳይበር ጥቃት ጥቆማ ካላችሁ 933 የነጻ መስመራችን ነው፣ እዛ ላይ ልታደርሱን ትችላላችሁ። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። ሊዲያ ይሽዳኛው ነበርኩኝ። የሳምንት ሳይበለን